ሁላችንም መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ያዛችሁ ሰዎች ትንቢተ ዘካርያስ ምዕራፍ 2 ቁጥር 1 አይኖቼንም አነሳው እነሆም በእጁ የመለኪያ ገመድ ያዘ አንድ ሰው አየሁ እኔም አንተ ወዴት ትሄዳለህ አልኩት እርሱም ደግሞ የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይዘንድ እሄዳለሁ አለኝ እነሆም ከኔ ጋር ይነጋገር የነበረው መልአክ ወጣ ሌላም መልአክ ሊገናኘው ወጣ እንዲህም አለው ሩጥ ይህንን ጎልማሳ እንዲበለው ኢየሩሳሌም በውስጧ ካሉ ሰዎች እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች እኔ በዙሪያዋ የእሳት ቅጥር እሆንላታል ውስጧንም ክብር እሆንላታለሁ ይላል የሠራዊት ጌታ እግዚአብሔር አጨብጭባችሁ ሩጥ እኔ በዙሪያዋ የእሳት ቅጥር ሆነላታለሁ ውስጧንም ክብር ሆነላታለሁ ይላል እግዚአብሔር አጨብጭባችሁ ለዚህ ቃል የመልእክቴ ርዕስ እንዲህ የሚል ነው ተቀድሟል አሜን ተቀድሟል አሜን እስቲ ጮህና ተቀድሟል በሉ አንዴ ተቀድሟል እግዚአብሔር ዛሬ ጠላቶቻችሁን ቀደመ አሜን የሆነ ነገር ተቀደመ አሜን የሆነ ነገር ታልፎ ሄደ ኡና ተቀድሟል ተቀድሟል ይሄ ነው መልእክቱ እሰይ ምን ብሏል ተቀድሟል በአለም ሁሉ ያሉ ይስሙ ተቀድሟል አሜን ጠላት ተቀድሟል አሜን ሟርተኛ ተቀድሟል አሜን ጠንቋይ ተቀድሟል አሹ ልኬትን ያያየ የተከታተለ ተቀድሟል አሜን ዞር በሉና አጠገባችሁ ላለው ሰው ጠላትህ ተቀደመ ጠላት ተቀደመ ከፋር ጉጆቻችሁን ጃባስ ኤፕራዲያ ላካፕራሴ ቴሌቬቬ ሟርተኛ ተቀደመ ጆቻችሁን ከፋር ጉና ረጋሚ ተቀደመ ለካታራሳ ታካታካታካታካታካታጋ የጨለማ ኃይል በኢየሱስ ስም የተወጋ ይሆን ይወጋ ምድራችን ላይ ያለው የጠላት ሥራ ተቀደመ አሜን እግዚአብሔር ቅጥር ይሆናል በዙሪያዋ እሳት ይሆናል ውስጧ ክብር ዙሪያዋ የእሳት ቅጥር አሜን ለኢትዮጵያ በኢየሱስ ስም ይሄ ይሁንላት አሜን ማክሬ ጄኒቫስ ሁሉ ሶስት ይጸልይ እግዚአብሔር ሆይ ስለቀደምክልኝ እኔን ስለምትቀጥረኝ እሳት ዙሪያዬ ስላለ ያንቺን የሆነውን ነገር ሁሉ እየቀጠራችሁ ጸልዩ ቫርቴካቶ ሳታ እግዚአብሔር እየተናገረ ነው ቅጥር ሆነላችኋለሁ እያለ ነው ውስጣችሁ ክብር ይሆናል ይያለ ነው ኢየሩሳሌም ቅጥር እንደሌላት ማክሬቬኒ ቫንታራዲጋስ እስቲ ጸልዩ ሁላችሁ መለኪያ ገመድ ይዞ የወጣውን ከጁ ነጠቀ ዛሬ ከጠላቶቻችሁ እጅ የሚነጠቅ ነገር አለ በኢየሱስ ስም ተነጠቀ ዛሬ ከጁ ላይ ተነጠቀ ዛሬ ሊለካችሁ የመጣ ተነጠቀ ምድሪቷን ሊለካ የመጣ ተነጠቀ ያውሬው ስራ ፈረሰ ሁሉ ሰው ይጸልይ ቁጥ ዙሬን ቅጥረኝ በደም ሸፈነኝ ቤቴን ቅጥር በሉት ቅጥር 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 ክብር ቅጥር ክብር ቅጥር ክብር ቅጥር ይላል ሜክሮስቶቦ ቤትህን ቅጥር የደም ምልክት ኢትዮጵያ ላይ ይረጭ ሜቶኮቦ ሴፕራኒያቫና ሴቴ ዛፕሬሴኬቴ ሎፕሮሶ ተነጋገሩ በልሳኖቻቸው ከእግዚአብሔር ጋር ተገናኝ ጠላት ያሰበው አይሆንም ንገሩት ይሄ ቃል ዝም ብሎ አይደለም የመጣው ወገኖቼ ቤቴን ቅጥር ልጆቼን ቅጥር ዘሬን ቅጥር ምድሬን ቅጥር የእሳት ቅጥር የእሳት ቅጥር የእሳት ቅጥር አባ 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 እያላችሁ ኢየሱስን ጥሩ በምድሪቷ ላይ ይከልከል ካልቴሎ ከልካይ መልአክ እንደወጣ ተናገሩ አንድ ሰው ዝም እንዳይል የኤልያስ ጸሎት 3 አመት ከ6 ወር ሰማይን ከዘጋ እኔም ማመልከው አንተም ምታመልከው ያ አምላክ ነው ስለዚህ ከልክሎ በጌታ በኢየሱስ የጠላት ምክር ይፍረስ የጨለማ ኃይል ይፍረስ ያጋንንት ሥራ ይፍረስ ይፍረስ ጣልቃ ግቡ ግቡ ጣልቃ በጸሎት ማሰቶ እንደው መቼም አሁን ዝም የሚል ሰው የለም ካርቴቬኒያ ታካታ
ቀጠር ቀጠር ኢትዮጵያ ምድር ላይ አዲስ አበባ ምድር ላይ ገጠሩ ላይ ከተማው ላይ ቀጠር ቀጠር ከፍ ያረጋችሁ እጃችሁን እግዚአብሔር ሆይ ቤቴን ቀጠር በሉት ልጆቼን ቀጠር ለልጆቼ ቀጠር ለኔ ቀጠር እያዩ እንኳን አትነካ ማክሬፌና ዛባጋዳጋዶ የታሰቡስ አሳቦች ሁሉ ይክሸፉ ጨለማ ስራ ይክሸፍ የጠላ ስራ ይክሸፍ ምድራችን ላይ ደም ለማፋሰስ የሚወጣ ያውሬ መንጋጋ ይዘጋ ካራካታካታካባሴቴ ካንተ ያሎኑ ሐሳቦች አከን ኦፌል ምክር سنፍና እንደሆነ በኢየሱስ ስም በምድሪቷ ላይ ይወጣ የበላም መርከም እርክማን በጌታ በኢየሱስ ስም የተሰበረ ይሁን ማክሮሶቶራ ዲፋንያስ አፍረሱስቲ ያከን ኦፌል ምክር ያከት ኦፌል ምክር سنፍና ይሁን ይያላችሁ ማንኛውም እግዚአብሔር የሌለበት ምክር አንድ ሰው አለ ቢያንስ እዚህ ጉባኤ ላይ ያከት ኦፌል ምክር سنፍና ይሁን سنፍና ይሁን በመድሪቷ ላይ የተመከረ ክፉ ምክር ይገልበጥ መንፈስ ቅዱስ መድሪቷን ተቆጣጣራት ተቆጣጣር በሉት ሐሳባቸው ምክራቸውን እንዳትፈጽም በጌታ በኢየሱስ ስም ቀኛቸውን ያዝ ጉልበታቸው ውሃ ይሁን ሽባ ይሁን የጠላት ሥራ ሐሳባቸው ምክራቸውን አትፈጽም የእግዚአብሔር ሐሳብ በከተማውና በገጠሩ ይንቀሳቀስ መንፈስ ቅዱስ ተቆጣጠር አውሬ ከጥልቅ ይወጣ የሰንዶ ኃይ የአውሬ ደም አፍሳሽ መንፈስ በመድሪቷ ላይ የተነገረ ክፉትን ግርት ፈረሰ አሜን ይፍረስ ናቴ ቦሮሶ ጌታ ሆይ እናመሰግናለን ክብር ሁሉ ላንተ ይሁን አሜን የመልእክቴ ርስ የሚነግረኝ ማን ነው ተቀድሟል በል እስቲ ምን አይነቀድ ነው ዛሬ አርብ የሚባለው ምን ብሏል ቀድሟል በሽታ ምን ብሏል ተቀድሟል መርገም ምን ብሏል ተቀድሟል ምድራችን ላይ ያለው ምን ብሏል ተቀድሟል ምን ብሏል? ተቀድሟል። አጨብጭባችሁ ቁጭ በሉ። ለአንድ ሰው ቅጥር ወሳኝ ነው። ለአንድ ቤት ቅጥር ያስፈልጋል። ያንተ መሬት መሆኑ የሚታወቀው በቅጥሩ ነው። ድንበር ከሌለው ቅጥር ከሌለው ዙሪያው ያንተ የመሆኑ ምልክት ከሌለው ያንተ አይደለም። ያንቺ መሆኑ ያንተ መሆኑ የሚታወቀው ባጥርህ ነው። ባንድ አማርኛ አጥር ይባላል ቅጥር ይባላል በሰውም ዘንድ ቅጥር አለ በመድርም ላይ ቅጥር አለ በሁሉም ላይ ቅጥር አለ ሱዳን ያንተ ልትሆን አትችል ወይ ሶማሌ የኢትዮጵያ ልትሆን ትችላለች ወይ የግቢ ዙሪያው ሜትር አለ ስንት ካሬ ሜትር እንደሆነ ይታወቃል ለምን ብትሉ ቅጥር አለ ውጭዋን ቅጥር ውስጧን ክብር ውስጥን ክብር ውጭህን ቅጥር እንዳር ቅጥር የሌለው አጥር የሌለው ግቢ ይላል አንድ ሰው ጥርስ እንደሌለው ሰው ነው ጥርስ የሌለው ሰው ሲስቅ አስባችሁት ሲስቅ ይሁሉ የኛ ውበታችን ለካ ጥርሳችን ነው ስንስቅ ነጭም ይሁን ምንም ይሁን ጥርስ ወሳኝ ነው የዚህኛው ቅጥር ማማር የከንፈራችሁ ማማር የጥርሱ ክብር ነው ውስጡ ያለው ጥርስ ጥርሷ ሲያምር ጥርሱ ሲያምር ስለዚህ ወደ ኢየሩሳሌም አይኖቼን አነሳውና ነውም ደግሞ በእጁ መለኪያ ገመድ ይዞ የመጣ ቱምቢ ሊለካ ከተማዋን መጣ ጠላት የናንተን ነገር ለመለካት ሲፈልግ የመጀመሪያ ውጫቹ ያለውን ቅጥር ነው የሚመለከተው ይቀጥልና በውስጣቹ ምን እንዳለ ዛሬ ውጫቹንም ውስጣቹንም የሚፈልግ ተረገጠ አሜን ጩና አሜን ተቀድሟል ዛሬ ማአባይ በኢየሱስ ስም ተቀድሟል አሜን ሲተቀደመ በሉ አንዴ እና በጣም የሚገርማችሁ በእጁ መለኪያ ገመድ ያዘ አንድ ሰው አየው መለኪያ ይዞ ቀጥታ ወደ ኢየሩሳሌም እየሄደ ነው እየገሰገሰ ነው ምን እንደሆነ አላወቀም ማን እንደሚቀድመው አላወቀም ግን እሱ ሐሳቡን ሊፈጽም ይኸው እግዚአብሔር ምስክሬ ነው ሐሳቡን ሊፈጽም ያለ ጠላት ተቀደመ አሜን ወሰደው ተቀደመ አሜን አትቀደመ ተቀደመ አሜን አቺታካኒ አሹ አሜን አላወቀም ከፍ
ፊት ምን እንዳለ ገበድ ይዞ ይሄደ ነው ሊለካ ኢየሩሳሌምን ከውጭ ያለውን አላየም ከውስጥ ያለውን አላየም ዛሬ የጠላት ኃይል ታወረ አሜን ይሁን ዞር በልና እንዲህ በለው ጠላት ውር ነው በሉት ጠላት ውር ነው ያያል እንጂ አያይም በሉት ያያል እንጂ ኢየሩሳሌምን በሩቅ ተመለከታት ሲመለከታት ውስጧን አላወቀም ውጭውንም አላወቀም እሳትና ክብር እንዳለበት ግን ከፊት እግዚአብሔር ቀድሟል አሜን ዛሬ ለአንድ ሰው ቀደመለት ጠላትሽ ተቀደመ በሽታ ተቀደመ አሜን መርገም ተቀደመ ኢትዮጵያ ላይ የታሰበው ተቀደመ አሜን ያመነኝ አሜን ይበልና ይሁን ጡና ተቀደመ በለኛ እንዴ ለካህ ተቀድሟል ተቀድሟል ለለካ ብሎ ገመዱን ይዞ በእጁ ቢሄድም ተቀድሟል አይናችሁ ይከፈት አሜን በደም ቢከፈት አይናችሁ አሜን ለካ ተቀድሟል ጠላት ዝም ብሎ ነው የሚለፋው በሉታ ተገባች በይስ ለካ ተቀድሟል ጃታ ፕራሳ ለካ ተቀድሟል ብሎ አንዴ ድገምና ለካ ተቀድሟል ሯጮች ሲሮጡ የቀደመ ሰው ነው ሄዶ ክሩን የሚበጥሰው ነብዩ እንዳለ አይኖቼን አነሳው ስብዬ ተመለከቱ ነብዩ ማቅም ለኪው ማቅም እግዚአብሔር ግን ያቃል ሰይ ሃሌሉያ ዝምብዬ አይኖቼን አነሳው ይልና ይውላጭ እንዶ በጁ የመለኪያ ገመድ ያዘ አንድ ሰው አየው ሰው የሚለው መላእክት ሊለካ እንዲላል ይወላችሁ እኔም አንተ ወዴት ትሄዳለህ ያቄ ምልክት አልኩት እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይዘንድ ይሄዳል አንድ ሰው ጮሆ በደም አልለካም ይበል አልለካም አልሰማው አልለካም ዛሬ ገመዱን ከጁ እንበጥሳለን አሜን ዛሬ ገመዱን ከጁ እንነጥቀዋለን የጠላት ነገር ተነጥቋል በሉት የጠላታችን ነገር ተነጥቋል ሊለካ አያቅም ከፊት የሚጠብቀው አንተ አላወቀም ልንገር ጠላት ባንተ ላይ መኖሩን ቢያቅ ኖሮ አይመጣም እሳቱ እንደሚባላ ናቡከደነጾር በዱራ ሜዳ ላይ ያቆመው ሰባት ጥፍቶን እሳት እንደሚባላ ያውቃሉ ሰዎች ናቡከደነጾር ያቃል ሰባት ጥፍቶን እሳት እንደነደደ ይታወቃል እንደማያቃጥል ግን አያቅም አያቅ ለካ ማቃጠልበት ስፍራ አለ ለካ አልችልም የሚልበት ስፍራ አለ ምን እሳት ምን አይነት እቶን እሳት ለካ አልችልም ይላል ለካ አቅም ያጣል ዛሬ ጠላት ተቀድሟል አቅም አጥቷል አሜን እኔ ጮህ አሜን ለሚል ወስዳል አሜን ለካ እሳቱ የሚያቃጥልበት ቦታ አለ ለካ አልችልም የሚልበት ቦታ አለ yes አንበሳ የሚበላበት ቦታ አለ የማይበላበት ቦታ አለ ሃሌሉያ ዳንኤል ጋር ሲመጣ አልበላም እሱ ዳንኤልን የጣሉትን ግን ባየር ላይ ሰባብሯል ዛሬ አንተ ጋር ሲመጣ አቅም ያጣል አሜን ወሰጂ አሜን በይና የትኛውም ነገር አቅም አጣ ዛሬ ለካ እነ ሲድራቅ ሚስራቅ አብድራጎን ጋር እሳቱ አይሰራም ውሃ ነው አይሰራም ምን አይነት እሳት ሰባት ጥፍ የነደደ እቶን እቶን እሳት በትንሽ ላሳያችሁ ምን አይነት እንደሆነ ታልፉር ነው ምንድነው የሚባለው ይሄ አፋር ክልል እሱ ትንሽ ነው ፈንታለ ይሄ ውስጡ የሚዋኘው እሳት አላል እሱ ትንሽ ነው ሰባት ጥፍ የሱን ምን ገና እኮ ባየር ላይ አመድ ነው የሚያረገው ተመልከቱ እነሱ ጋር አልሰራም እሱን የጣሉት ጋር ሲደርስ ባየር ላይ ምኑ ገና ሳይገቡ ተቃጠሉ እነኛ ግን ሰናፍላቸው ጸጉራቸው እንኳን ምን አላለ እሳት እሳት አላለ አይሰራም ለካ ሳይ አንተ የሚሰራብ ይመስላል እንጂ ቅጥረን ወቅ ውስጥ ያለውን ክብር ወቅ እስቲ ጩና አይሰራብኝም በሉ አይሰራብኝም ተቀድሟል በሉ ኦ ምንም ብትሉ ባታምኑም ይሄ የግድ ነው አይሰራም ለጠላት ውቅና ከሰጠው እንኳን አይሰራም ናስራብኝ ብለሽ ናበቃ አቃጥለኝ ብትይ አቃጥ አላወቀም አላወቀም ከውስጧ ክብር እንዳለና ውጭዋ የሳት ቅጥር እንደሆነ ይሄ ጎልማሳ ሊለካ ሲሄድ አላወቀም አላወቀም መልእክቱ የገባው የማን ነው አላወቀም
ሊለካ ሄደ ኢየሩሳሌምን እነሆ አንተ ወዴት ሄዳለህ አለ እርሱም ኢየሩሳሌም ወርድና ረዝመቷን ስንት መሆኑ ሰፍሬ አይዘንድ ለምን እሄዳለሁ ከዛስ ቁጥር 3 ላይ እነሆ ከኔ ጋር ይነጋገር የነበረው መልአክ ወጣ ዛሬ አንድ ነገር ይወጣልህ ቀደመው አንተ እየገሰገሰ ሲሄድ ከጁ ሊነጥቀው ቀደመው ዛሬ የተቀደመ ጠላት አለ ተቀድሟል በለኛ እንዴ እንደዚህ ላል መልአክ ወጣ ሌላ መልአክ ሊገናኘው ወጣ ሁለት ተገናኙ አንድ ብቻ አይደለም መልአክ ወጣ ሌላ መልአክ ሊገናኘው እንዴም አለው ሩት ይንን ጎልማሳ እንዲበል ኢየሩሳሌም አንተ እንዳሰብካት አይደለች ኢየሩሳሌም አንተ እንዳሰብካት አይደለችም ቀደመ መልአክ ወጣ ሌላ መልአክ ወጣ ቀደመና ስማ ስማኝ መልክታለኝ ጠላት እንዳሰበ አይደለህም አሜን ዞር በይና ጠላት እንዳለ አይደለህም ተቀድሟል ማይ ጋድ ሩት ቀደመው እንዴም አለው ሩት ይህንን ጎልማሳ እንዲበለው ኢየሩሳሌም በውስጧ ካሉት እንስሳዎችና ከብቶች ሰዎችና እንስሳ አሉኝ እግዚአብሔር አሉ ሰዎች እኔ የማቃቸው አሉ እንስሳ እንኳን አለ እንዴት ሆነ ነው መለካው እንዴት ሆነ ተሰፍራል ዛሬ ጠላት ሊለካ ያለበት መለኪያው ከጁ ተበጠሰ አሜን ሊለካ ይኸውልህ ገና ሳይሄድ እኮ ነው የቀደመው ገና ሳይሄድ ለምሳሌ አሁን ወንድም ያለ እየገሰገሰ ወደ ሆነ ቦታ ቢሄድ ከፊቱ የሆነ ነገር ቢቆም እንደነ በላአም ማለት ነው ቢቆም መሄድ አይችልም መልአክ ነው የቆመው ብራዘር አላስነካም ብሎ የቀደመው ማን ነው መልአክ አንድ መልአክ ስንት እንደሚያጠፋ ታውቃለህ አንድ መልአክ ነው የቀደመው አትፍሩ ቅጥር እንደሌላችሁ አትሁኑ የጌታን ክብር አታቃሉት ጌታ በውስጥ አለ 11ኛው ሰዓት ላይ መሞት የለም አሜን እንደሆነ ራስን ለገመድና ለመርዝ ብሰጥ እግዚአብሔር ካላላ አትሞት አሜን ትቀልዳለህ እንዴ ሲያልሞትም በሉ አልሞትም ያለ እግዚአብሔር ፍቃድ ስንት ሰዎች ከመኪና አደጋ እንደዳኑ ስንት ሰዎች ተሰባብሮ ተጨረማምተው ምንም ሳይነካቸው ያለ እግዚአብሔር ፍቃድ ማንንም ምንም አረገ ይሄንን እመኑ ለምን በሉ ውጫችሁ ቅጥር አለ እስቲ ዙሪያዬ ቅጥር ነው በሉ ውስጤ ደግሞ ክብር ነው በሁለት ነገር ትለያያላችሁ ከማንኛውም ሰው በሁለት ነገር እንለያለን አንደኛ ውጫችን የሚጠብቅ ቅጥር አለ ይስ እንዴ ብራዘር ከመናፍስት ጋር እዚ እየታገልኩኝ ይለቀይ መስሎ ነው ዙሪያዬ ቆጣጥሮ ነው ያገለገልኩ ያለው አጨብጭበ ለጌታ ክብር አሰጥልኝም እንዴ ቀላል መስላል ዲመንን በመጣ ቁጥር ያበባ ጉንጉን ይዞ አይደለም የሚመጣው አንተ ጋ ዌልካም መስፍን አይልም ዌልካም ዘንበዲ አይልም በቃ አጋንንት በጮኸ ቁጥር ቤቱ ነው የሚፈርሰው አንተ ተንበርክከ በጸለይክ ቁጥር እንደው አንድ ቀን እግዚአብሔር አይናችሁን ይክፈት አሜን ተንበርክከ ፍረስ ባልክ ቁጥር በአየር ላይ የሚፈርሰውን እግዚአብሔር ቢያሳይህ እንዴት እግዚአብሔር ከኔ ጋር አለተ ቅጥር ወሳኝ ነገር ነው አሁን ቅጥሩ የሚበላሽው እንዴት እንደሆነ ልንገራችሁ እናንተ ስታበላሹት ካስነካችሁት ይበላሻል እግዚአብሔር የሚጠብቀው ሰውና እግዚአብሔር በማይጠብቀው ሰው መካከል ልዩነት አለ ኮራ ብሎ ይሄዳል ዘና ብሎ ዳዊት ላይ ታችሁታል እና ሚናዳብ እኮ እዛው ሰልፉ ጋር ነበሩ 40 ቀን እና ሌሊት ልክ እንደ ሰሞኑ ማለት ነው ጎልያድ ሲል ወደ ዋሻ ወደ ጉርጓድ ይገባል ሁሉም ህዝብ እስራኤል ሳውል ሳይቀር ሳውል ራሱ ተጨንቋል እግዚአብሔር ያለው ሰው መጣ ማይ ጋድ ማንንም የማይሰማ አታ በጎቹን ለማሰተ ነው ሲሉት አሁን የበክተር አይደለም እስቲ አሜን በሉና ጨብጭቡ ለጌታ አሁን የበክተር አይደለም የልብን ኩራት እናቃለን ምንም ልትል ትችላለህ ቃል አለኝ አለች ዳዊት ይሻ ብላቴ ነው ዳዊት ይላል ከ ዳዊትን አይናችሁን ከፍቶ እግዚአብሔር ቢያሳያችሁ ውጩ ቅጥሩ ውስጡ ክብሩ ይታያል ዳዊት ሄዶ ምን እንዳረገ ታቃላችሁ ከነ አሚናዳብና ከነ ኤልያብ ዞር አለና እኔ መተዋለሁ አ እመተዋለሁ አራሱ ከልጅነቱ ጦረኛ ነው
እኔ በተዋለሁ እሱ በጋሻው በጭሬው በጦሩ ይመጣል እኔ ግን ዋው በሰራዊት ጌታ በእግዚአብሔር ስም እመተዋለሁ አጨብጭባችሁ ለጌታ ክብር እመተዋለሁ ለምን እኔ ውስጥ ክብር አለ ለምን ዙሬ የሳት ቅጥር ነው ዳዊቶች ዛሬ ተመታላችሁ አሜን እንደምል ቃል አለ ዳዊትም ወንጭፉን አወጣና ከአምስቱ ጠጠሮች መካከል አውጥቶ አንድ ጠጠር ወይኔ ለዚህ ከባድ ሰው ዳዊት ገና ሳይወነጭፍ እግዚአብሔር ቀድሞታል አሌሉያ አንተ እዚህ ያለ ሰፈር ያለ ሟርተኛ ተቀደመ አሜን እዚህ ያለ ጠንቋይ ተቀደመ እዚህ ያለ ጠላት ተቀደመ አጨብጭበ ለጌታ ክብር ዳዊት ገና ጠጠሩን ሳወጣ ነው እግዚአብሔር ቀደመው መተዋለው ሲል አቃ ተመታለሽ አንቺ ሰውዬ ተመቻለሽ ምን አይነት እንደው ድብን ያለች እንደው አንበሳ ነች ባካችሁ ክርር ያለች እውነት ክርር ያለች ድርቅ ያለች አንበሳ መታለው አለች መታች በጣም የሚገርማችሁ እኔ ደስ የሚለኝ ዳዊትም ሳወልን አለው እኔ ባሪያ ያባቴን በጎች ጠብቅ አንበሳና ድብ ይመጣ ነበር ከመንጋውም ጠቦቶችን ይወስድ ነበር በኋላውም እከታተልና አመታው ነበር ካፉም አስጠለው ነበር በተነሳብኝም ጊዜ ጉሮሮውን ይዤ ዛሬ ይነሳባቸዋል እገድለው ነበር እሺ እገድለው ነበር እኔ ባሪያ አንበሳና ድብ መታው ይህ ያልተገረዘ ፍልስጤማዊ የያውን አምላክ ጭፍሮች ተገዳድሯልና ከነርሱ እንደ አንዱ ይሆናል አጀብጭብ እስቲ ለጌታ ክብር ሰይ ልንገራችሁ ቀድሞ አውጥቷል ፈሪ ሰው ፈሪ ነው ዞር በሉና ፈሪ ነው በሉት እዚህ ነው መጽሐፍ ቅዱስ የመጽሐፍ አዋቂዎች 300 ምናምን ጊዜ አትፍራ ይላላል ፈሪ ነው ዘጠኛ አትሞትም አንዴ ወደ ጌታ ትሄዳለህ ሞት የሚባለውን ሰው ስለማይው ያው ዝም አለ ወደ ጌታ ተሄዳለሰ ሳልበላ ኮንዶሚኒየም ባንክ ቤት ውስጥ ያለውን በአንድ ጊዜ ስንት ሰው አሰበብ አቃ ይውላችሁ እየፈራችሁ 30 አመት 100 አመት ከመኖር እየደፈራችሁ አንድ ቀን ብንኖር ይሻላል እግዚአብሔር የሚወደው ደፋር ነው ደፋር ወንጌል ድፍረት ይፈልጋል ፕሮፌት ሆኖ ነብይ ሆኖ እየፈራ መልእክት ቢያስተላልፍ አይሆንም